ሰላም ሰላም ክብራትና ክብራን ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። ሰሞኑን በጣም ተጠፋፍተናል። ያው እኛም የዶሮ እርባታውን ወደ ቄብ ሽያጭ ላይ ስላለን ምንም ጊዜ አግኝተን ቪዲዮዎችን ለመልቀቅ አልተመቸንም። እንደነገርኳችሁ ነው ከዚህ በፊትም ቄቦቻችን ደርሰውልን አሁን ሽያጭ ላይ ነን ያለ ነው እና እነሱን የተለያዩ አካባቢዎች ሰዎች ወደሚፈልጉት አካባቢዎች እያደረስንላቸው ነው። ትንሽ የስራ ጫና እርባታውም ስላለ እንደዚህ የዶሮች የመጫን እንደዚህ የማከፋፈል ነገሩም ስላለ ትንሽ ቢዚ ሆነን ነበረ። አሁንም ጊዜ አግኝቼ ሳይሆን ባለኝ ጊዜ ለማሳወቅ ያክል ነው። የአንዳንድ ሰዎች በጣም ጥያቄ መጠየቅ፣ በተለይም ደግሞ ዛሬ አጠቃላይ ኢንፎርሜሽን የሚሆነው ዶሮ እርባታን በተመለከተ ነው። ዶሮ እርባታን በተለይ ስልጠና እና እነዚህ የቄብ ዶሮች ዋጋቸው፣ እድሜያቸው፣ ዝርያቸው፣ ክትባት መውሰድ አለመውሰዳቸው፣ ዋስትና አላቸው ወይ የሚለውን ጥያቄዎች ለመመለስ ያክል ነው። ምን ምን ፓኬጆችን ያሟላል ወይም ደግሞ ከኛ ጋር ዶሮ በምትገዙበት ሰዓት ምን ምን አሟልታችሁ ምን ተጨማሪ ነገር ታገኛላችሁ፣ ሌላ ቦታ ከምትገዙት የኛ ለየት ያለ ምንድን ነው በውስጡ የያዘው የሚለውን ነግራችኋለሁ ማለት ነው። ሌላው ስልጠናን በተመለከተ ከዚሁ ጋር በጣም ብዙ የሚጠይቁኝ ሰዎች አሉ፣ እየደወሉ የሚጠይቁኝ ሰዎች አሉ። ስለዚህ ያንንም ግንዛቤ ለመስጠት ወይም ደግሞ ማብራሪያ ለመስጠት ነው የፈለግኩት ዛሬ። ስለዚህ በጣም ይቅርታ ጠይቃለሁ። ስለ ዶሮ እርባታ መረጃዎችን ዛሬ ይዤ አልቀረብኩም፣ ግን በተደጋጋሚ በጣም ብዙ ስልኮች ስለሚደወሉልኝ ለነዛም መልስ ለመስጠት ወይም ደግሞ ማብራሪያ ለመስጠት ነው ዛሬ የመጣሁት ማለት ነው። ትንሽ ያቃለላል ብዬ ስላሰብኩ ወይም ደግሞ እንደዚህ ደውለው የሚጠይቁ ሰዎችን ሙሉ መልስ ሊሰጣቸው የሚችል ምናልባት ደውለው ሙሉ መልስ ያላገኙ ሰዎች ወይም በስራ ምክንያት ያልተነሳላቸው ሙሉ መረጃ ያላገኙ ሰዎች በዚህ ቪዲዮ ስለ ዶሮ ቄብ ለመግዛት የምትፈልጉ ሰዎች በዚህ ሙሉ መረጃ ታገኛላችሁ ብዬ አስባለሁኝ። ስልጠናም ሰልጠን ለመሰልጠን ፈልጋችሁ በተመሳሳይ መልኩ ሙሉ ኢንፎርሜሽን ያላገኛችሁ ካላችሁ ይሄ ቪዲዮ ለእናንተ እጅግ በጣም ጠቃሚ ነው ብዬ ነው የማስበው። ከሌላ ቦታ ስልጠናችን ከሌላ ቦታ በተለይም ደግሞ ብዙ ሰዎች የሚያነሱት ከዋጋው አንጻር በሁለት ከፍለን ልናያቸው እንችላለን። ዋጋው በዛ የሚል ሰዎች አሉ፣ አነሰም እንዲሁም ደግሞ ትክክል ነው ይበቃል ከምትሰጡት አገልግሎት አንጻር ጥሩ ነው የሚሉ ሰዎች አሉ። ስለዚህ ይሄ ደግሞ ሊሆን የቻለበትም የራሱ ምክንያት አለው። ከምንሰጠው አገልግሎት አንጻር የምናስከፍለው ክፍያ ይሄን ያክል በዛ የሚያስብል ወይም ደግሞ ብዙ ነው የሚያስብል ነገር አለ ወይ የሚለውን እናየዋለን። ለምን ራሱን የቻለ ሂሳብ ተሰርቶለት ስለሆነ ይሄ ዋጋ ያወጣለት እኛ በግምት ወይም ደግሞ ዝም ብለን ያወጣነው ገንዘብ ስላልሆነ ያንን ዲቴል የሆነ ማብራሪያ ሰጥበታለሁ ብዬ አስባለሁ። ላይክ ሼር ሰብስክራይብ ያላደረጋችሁ ላይክ ሼር ሰብስክራይብ በማድረግ ቤተሰብ መሆን እንችላለን። ይህ የዶሮ እርባታ ቻናል ነው፣ ብዙ የምታውቁበት ወይም ደግሞ ብዙ የምትማሩበት ቻናል ነው። በዶሮ እርባታ ዘርፍ ላይ የምትሰማሩ ወይም ደግሞ ለመሰማራት ካሰባችሁ ይህ ቻናል እጅጉን ይጠቅማችኋል። የተለያዩ ቢዝነስ ፕላኖች፣ ምን ያክል ገንዘብ ያስፈልጋል ስለዚህ ቢዝነስ ወደዚህ ቢዝነስ ለመቀላቀል እንዲሁም ደግሞ ስለ ጤናቸው፣ ስለ ዶሮ እርባታ አጠቃላይ ስራውን በተመለከተ ይሄ ቻናል እጅጉን ይጠቅማችኋል ብዬ ነው የማስበው። ይህንንም ለማረጋገጥ ገብታችሁ አንዱ ቪዲዮዎችን ተመልክታችሁ ላይክ ሼር ሰብስክራይብ ማድረጋችሁን እንዳትረሱ ለማለት ያክል ነው። ስለዚህ በአጠቃላይ ግን ዛሬ ወደ መጣሁበት ጉዳይ እመለሳለሁኝ። እንደሚታወቀው እኛ ጋር ከቅርብ ጊዜ ወዲህ በጣም የእኛ ቻናል በጣም እየታወቀ ስማችን በየከተማው በየሰው በየዶሮ አርቢው ሰዎች እየተጠራ ሰዎች ወደ እኛ ሰዎችን እየላኩ እጅግ ባልጠበቅ ነው ወይም ደግሞ እንደዚህ ይሆናል ብለን አንድም ጊዜ ያላሰብነው ነገር ነው ይሄ የዶሮ እርባታ ቻናል በጣም ያደገበት። እንዲሁም ደግሞ ሰዎች ወደ እኛ ለማማከርም ለግዢም ለተለያዩ ነገሮች የሚመጡት እጅግ በጣም እንደዚህ ይሆናል ብለን አልጠበቅንም ነበረ። በጣም ነው የምናመሰግነው ለእኛ ተመልካቾቻችን በጣም ስለምትከታተሉን ወዳችሁት ቻናላችንን እንደዚህ እንዲሆን ላበቃችሁን በጣም ከመጀመሪያ ጀምሮ ላበረታታችሁኝ እጅጉን አመሰግናለሁኝ። ሁሌም እንደምለው እናንተ ከሌላችሁ ይህ ቻናል አይኖርም ነበረ።
ስለዚህ አሁንም ደሞ ለእናንተ ይከሳል ወይም ደሞ ለእናንተ ይመጥናል ብለን እናስበውን ኢንፎርሜሽን ወደ እናንተ ማቅረባችንን እንቀጥላለን። ያው ሰሞኑን በጣም ይቅርታ ጠይቃለን፣ መረጃዎችን ቶሎ ቶሎ ያደረሰናችሁ አይደለም። እንደሚታወቀው ትንሽ የስራ ጫና ስላለብኝ ነውና እሱን አስተካክዬ ወደ እናንተ ደርሳለሁ ወይም በሰፊው። በተለይ አሁን እረፍትም ትንሽ ተጨማሪ ረፍቶች ወስጄ ቻናሉን በአዲስ መልኩ የመጀመር ሀሳቡም አለኝ። ለየት ያለ አቀራረብ በአካል ቀርቤ ለየት ያለ አቀራረብ ለማቅረብ እፈልጋለሁኝ እና ስለዚህ ቅድም እንደነገርኳችሁ ነው፣ ከትንንሽ ጀማሪዎች ጀምሮ ወይም ደግሞ በትንንሽ ዶሮ ከሚጀምሩ ምናልባትም ገንዘብ የሌላቸው ወይም ደግሞ አቅሙ የሌላቸው ሰዎች ከነሱ ጀምሮ እስከ ባለ ሀብቶች በተለያዩ አቅሙ ያላቸው ግን እውቀት የሌላቸው ሰዎች እኛ ጋር ይመጣሉ፣ ይጠይቃሉ። የተለያዩ ሰዎች እኛን እናገኛቸዋለን። ስራ ላይ ያሉ ሊሆን ይችላል፣ ገና እያሰቡበት ሊሆን ይችላሉ፣ በዝግጅት ላይ ሊገቡ ይችላሉ። ስለዚህ ከዚህ በፊት ደግሞ ከስረው እንደገና በእውቀት ለመምራት የሚፈልጉ ሰዎች አሉ፣ ስራ ላይ ያሉ አሉ። ስለዚህ እነዚህ ሁሉ እኛ ጋር ይመጣሉና ከነዚህ ሁሉ የተለያዩ ልምዶችን እኛም ራሱ በጣም እየቀሰምን ያለ ነው። በዛም ደግሞ እጅጉን እጅጉን ደስተኛ ነን። እርዳታ ለሚያስፈልጋቸው እርዳታ እያደረግንላቸው ነው። ስለዚህ አሁን ግን ዶሮዎችን በመሸጥ ላይ ነን እኛ፣ ቄብ ዶሮዎችን ማለት ነው። ስለ ቄብ ዶሮዎቹ የተለያዩ መረጃዎችን ሰጣችኋለሁኝ። ወይም ደግሞ ለመግዛት የምትፈልጉ ወይም ደግሞ ወደዚህ ቢዝነስ ለመቀላቀል የምትፈልጉ ይሄ መረጃው ቢኖራችሁ በቀላል መልኩ ለመወሰን የሚረዳችሁ ወይም ደግሞ ከሌላው ጋር ኮምፔር ለማድረግ የሚረዳችሁ ለማወዳደር የሚረዳችሁ አይነት መረጃ ነው ይዤላችሁ የመጣሁት። በመጀመሪያ ደረጃ ዶሮዎቹን በተመለከተ ወይም ደግሞ ቄብ ዶሮዎች ማለት ከሁለት ወር በላይ ያሉ ዶሮዎች ናቸው ማለት ነው። ስለዚህ ከሁለት ወር በታች ካሉ እነሱ ታዳጊ ቄቦች ነው የሚባሉት ማለት ነው። ታዳጊ ቄቦች ወደ ቄብ ደረጃ መሸጋገር ይኖርባቸዋል። አሁን እኛ ወደ ቄብ ደረጃ የተሸጋገሩ ዶሮዎችን ነው እየሸጥን ያለ ነው። ምናልባትም ደግሞ 60 ቀናቸው የሆናቸው እንዲሁም ደግሞ ከ60 ቀን በላይ አሁን እንደዚህ ብዬ መናገር አልችልም። ለምሳሌ በቀናቸው ነው። ለምሳሌ ዛሬ 60 ቀን ቢሆናቸው ነገ 61ኛ ቀናቸውን ይዛሉ ማለት ነው። ስለዚህ እኛ አቬሬጅ ነው የምንይዝላችሁ። ስለዚህ 60 ቀን ዶሮዎችን ከኛ ታገኛላችሁ። ዝርያቸውን ብላችሁ ለምትጠይቁ ደግሞ የቦባንስ ዝርያዎች እጅግ በጣም ሀገራችን ላይ እየተሰራባቸው ያሉ ምርጥ ዝርያዎች ናቸው። የትም ቦታ ሄደው ከአየር ንብረቱ ጋር፣ ከአሰራር ለውጡ ጋር፣ ከመኖ ጋር ተያይዞ ራሳቸውን ለመለወጥ ወይም ደግሞ ከሚሰጣቸው ነገሮች ጋር ራሳቸውን ለማላመድ በጣም ዝግጁ የሆኑ በዚህም ደግሞ የሚታወቁ አይነት ዝርያዎች ናቸው። የአመታዊ የእንቁላል መጠናቸውም እስከ 305 እንቁላል የመጣል ብቃት ያላቸው ናቸው። ስለዚህ በጣም ተመራጭ ናቸው። አሉ ከሚባሉ ዝርያዎቹም በአንደኛነት የሚጠቀሱ ናቸው። ከነዚህ በላይ ቢኖሩም ግን ሀገራችን ላይ አሁን እየተጠቀምናቸው ካሉት እነዚህ የተሻሉ ናቸው። ስለዚህ እነዚህ ዶሮዎች ናቸው ያሉ ማለት ነው። በተለይም ደግሞ ቦባንስ ብራውን ብዬ ገልጬላችኋለሁ። እዚህ 60 ቀን መሆናቸውን ነግሬያችኋለሁ። ክትባት ሙሉ በሙሉ የወሰዱ ናቸው። ክትባት ያው ከዚህ በፊትም አያልቅም ብዬ ነግሬያችኋለሁኝ። ክትባት የሚቀጥል ነገር ነው፣ ሁሌም የሚቀጥል ነገር ነው። አንዴ ተሰጥቶ የሚቆም ነገር ስላልሆነ እኛ ግን መስጠት ያለብንን ከአንድ ቀናቸው እስከ ሁለት ወር ድረስ ያለውን የክትባት መሰጠት ባለበት ጊዜ ሙሉ በሙሉ የወሰዱ ናቸው ማለት ነው። እኛ ጋር በቆዩበት ጊዜ ማለት ነው። እኛ ለእናንተ ሳይሆን ለራሳችን ብለን ነው ክትባት የምንሰጣቸው። ስለዚህ ለጤንነታቸው ሲባል፣ ለወደፊት ምርታማነታቸው ሲባል የግድ ክትባት መውሰድ ስላለባቸው የግድ እሱን ሰጥተናቸዋል ማለት ነው። ስለዚህ ሙሉ በሙሉ ክትባታቸውን የጨረሱ ናቸው። ሌላው ዋስትና ያላቸው እነዚህ ዶሮዎች እኛ በድርጅታችን ወይም ደግሞ በዚህ ቻናል ስም ነው ዋስትና የምንሰጣችሁ ማለት ነው። በየትኛውም አጋጣሚ መታችሁ እኛ ልታማክሩን እንዲሁም ደግሞ የተለያዩ ጥያቄዎች ካሉ ልጠይቁን፣ ችግር በሚፈጠርበት ሰዓት ቀርበን የሚደረገውን ወደ መፍትሄው እንድንገባ ማለት ነው። ስለዚህ ሙሉ በሙሉ ዋስትና ያላቸው ዶሮዎች ናቸው ማለት ነው። ልክ እንደ ማንኛውም ግለሰብ ሰጥተን ዝም ማለት ሳይሆን ያሉትን ሁኔታዎች እናረጋግጥላቸዋለን። ወደ መጨረሻም ደግሞ የሚያካትቱ ከኛ ጋር ዶሮን በመግዛታችሁ ብቻ የሚያካትቱት የተለያዩ ነገሮች አሉ። እሱንም ገልጽላችኋለሁ። ዋስትና አላቸው ብያችኋለሁ። የአቅርቦት እናደርግላችኋለን እርባታችሁ ድረስ።
ጭነመተን እናራግፍላችኋለን ማለት ነው። ይህ እኔ መነግራችሁ ዋጋ ለምሳሌ አሁን ለቦባንስ ብራውላንድ ዶሮ 180 ብር ድረስ ነው የምትከፍሉት። የ180 ብር ገስታችሁ ትራንስፖርትን ወይም ደግሞ ክሬት ይጨምራል ማለት አይደለም። እሱን ከራሳችሁ ነው የምትከፍሉት ማለት ነው። የመኪናና የዶሮ መጫኛ ክሬት ራሳችሁ የተጨማሪ ክፍያ መትከፍሉ ነው የሚሆኑት። ግን በጥንቃቄ ተጭነው ዶሮዎቹ በጥንቃቄ ተጉዘው አጓጉዘናቸው ወደ እርባታችሁ ድረስ እናመጣለን ማለት ነው። በልዩ ክትትል እናመጣልሻለን። ስለዚህ የተለያዩ ጉዳቶች እንዳይደርሱ የበሽታ የመተላለፍ እድሉን ለመቀነስ እንደዚህ አይነት ስራዎችን እንሰራለን ማለት ነው። ሌላው ከእቃ ግዢ ጋር ተያይዞ ለምሳሌ መኖ ልትፈልጉ ትችላላችሁ። ቦታውን የማታውቁ ሰዎች፣ አካባቢያችሁ ላይ የሌለ ሰዎች መኖ ይዘንላችሁ እንመጣለን። ቫይታሚኖች፣ ባዮሴፎች፣ የተለያዩ የቤት ማጠቢያ ወይም ደግሞ የቤት መርጫ የሚሆኑ ኬሚካሎችን፣ ቫይታሚን፣ መኖ፣ መመገቢያ መጠጫዎችን፣ የተለያዩ እናንተ ያስፈልጋሉ የምንላቸውን እንገልጽላችኋለን። ይምጣ የምትሉ ከሆነ እርባታችሁ ድረስ ተያይዞ ይመጣላችኋል ማለት ነው። ሌላው ምንድን ነው ለየት የሚያደርገው ወይም ደግሞ ከሁሉም እስካሁን በአብዛኛው ለየት የሚያደርግ ነገር ነው ያለው እኛ ጋር ያለው። ግን ከዚህ በላይ ግን ለየት የሚያደርገው ነገር ምንድን ነው? እርባታችሁ እስከሄዳችሁ በኋላ ራሳችን ሰርተን አሳይተናችሁ በእንደዚህ አይነት መልክ ነው የሚሰራው ብለናችሁ ጊዜያችንን መስዋዕት አድርገን ጉልበታችንን መስዋዕት አድርገን አሳይተናችሁ እንሄዳለን ማለት ነው። ያ በጣም ትልቅ ስራ ነው። ማንም የማያደርገውን ስራ እኛ አድርገን አሳይተን እንሄዳለን ማለት ነው እንጂ እዛው አስረክበናችኋል ይኸው ቁጠሩ ብለን አይደለም ወደ ቤታችን የምንመለሰው ማለት ነው። ሰርተን አሳይተን በእንደዚህ አይነት መልኩ ትቀጥላላችሁ ብለን ነው የምንሄደው ማለት ነው። ስለዚህ ከዚህ አንጻር ብንመለከተው ጥሩ ነው። ሌላው አንዳንድ ማንዋሎችን እንሰጣችኋለን። ጋይድ የሚያደርጓችሁ ማኔጅመንት ላይ በራሳቸው ዝርያ የተዘጋጀላቸው ማንዋሎች አሉ። እሱ ማንዋሎች እንድታነቡ እንሰጣችኋለን። በዛ መልኩ ስልጠናም እንኳን ባትወስዱ በዛ መልኩ መምራት ትችላላችሁ። የበለጠ ግን ስልጠናውን ብትወስዱ የተሻለ እውቀት ይኖራችኋል ማለት ነው። ወደ ኪሳራ አታመሩም። ስለዚህ የማማከር አገልግሎት እንሰጣችኋለን ማለት ነው፣ በተወሰነ መልኩ እንደ መግቢያ እንዲሆናችሁ ማለት ነው። ሌላው ከስልጠና ጋር ተያይዞ ነው። ስልጠና ያው እጅግ በሚደንቅ ሁኔታ ብዙ ሰዎች መጥተው እየሰለጠኑ ነው። እጅግ እናመሰግናለን መርጣችሁን ስለመጣችሁ። ስለዚህ ብዙ ሰዎች ከዋጋው አንጻር አነሰ በዛ በጣም አሪፍ ነው ተመጣጣኝ ነው የሚሉ ሰዎች አሉ ቅድም እንደነገርኳችሁ። ስለዚህ አነሰ ለምትሉ ሰዎች አገልግሎታችን በጣም ሰፊ ነው። በብር የሚገመት አይነት አገልግሎት አይደለም። ምናልባትም ረጅም ጊዜ ከእናንተ ጋር ቆይተን የኮንሰልት የምናደርጋችሁን መንገድ ነው ያዘጋጀ ነው። ስለዚህ ችን 2000 ብር 4000 ብር ምናምን ለመክፈል ብላችሁ ላለመክፈል ብላችሁ ኪሳራ ውስጥ ከምትገቡ እቺን ብር ከፍላችሁ ከኪሳራ የምትድኑበትን መንገድ እያመቻችንላችሁ ነው። ያ የእናንተ ምርጫ ነው የሚሆነው። መሰልጠንም አለመሰልጠንም የራሳችሁ ምርጫ ነው የሚሆነው። ግን የተሻለ ብለን ያዘጋጀንላቸው ብዙ ሰዎች እየተጠቀሙ ያሉት ነው ያለውና መታችሁ ብትሰለጥኑ እውቀት ብትጨብጡ እና ወደ ቢዝነሱ ብትገቡ ይሄ ከዶሮ እርባታ ኪሳራ ነፃ የምትወጡበት እንዲሁም ደግሞ የተሻለ እርባታ የምትፈጥሩበት ወደፊት የምትጓዙበት ነው የሚሆነው። ስለዚህ እኛ በቄቦች፣ በእንቁላል ጣዮች፣ በስጋ ዶሮዎች፣ በመኖ፣ በቄብ ዶሮዎች፣ በአንድ ቀን ጫጩቶች መኖ ማቀነባበርን ጨምሮ ፓኬጅ አጠቃላይ አስቀምጠናል። ፓኬጅ 4500 ብር ነው፣ ሁሉንም የዶሮ እርባታ መኖንም ጨምሮ። መሰልጠን የምትፈልጉ ከሆነ እንዲሁም ደግሞ በለየ ብቻ ሰለጥናለሁ የምትሉ ከሆነ እያንዳንዳቸው 2700 ብር ናቸው ማለት ነው። ስለዚህ 2700 ብር ከፍላችሁ መሰልጠን ትችላላችሁ ማለት ነው። ስለዚህ ከዚህ ጋር ተያይዞ ፓኬጅ መውሰድ የምትፈልጉ አሁንም እጃችን ላይ ያሉ ወይም ደግሞ እየሰለጠኑ ያሉ ተማሪዎች አሉን። በጣም ደስ ብሎናል። እኛም መርጣችሁ ስለመጣችሁ በእውነቱ በጣም ልናመሰግናችሁ እንወዳለን። እኛም ደግሞ ከኛ የሚጠበቀውን ኃላፊነት እንወጣለን ማለት ነው። ስለዚህ በ0954621324 እየደወላችሁ ለዶሮ ግዢም ወይም ደግሞ ለስልጠና መጠየቅ ትችላላችሁ ማለት ነው። ስለዚህ ያሉት ኢንፎርሜሽኖች እነዚህ ናቸው። ስልጠናውን በተመለከተ ያለው ዱከም ነው። ዱከም ከተማ መታችሁ መሰልጠን ትችላላችሁ። ከአንድ ቀን እስከ ሁለት ቀን ብቻ ነው የሚፈጀው። በተጨማሪም ደግሞ ፓኬጅ ከሆነ እስከ አንድ ሳምንት ነው ሊፈጅ የሚችለው። እንደየስራችሁ ሁኔታ እንዳላችሁበት ሁኔታ እያመቻቻችሁ መቀጠል ትችላላችሁ። በኦንላይንም በአካልም መምጣት ትችላላችሁ። ያለነው ዱከም ነው። 0954621324 እየደወላችሁ መሰልጠን ትችላላችሁ። ጊዜው የመስራት ነው፣ ጊዜው የመማር ነው። በእውቀት እርባታችንን እንምራኑ፣ አብረን እንስራ እንላችኋለን።
ስላዳመጣችሁኝ እስከመጨረሻው ስለተከታተላችሁ እጅጉን አመሰግናለሁ። በቀጣይ ቪዲዮ ለእናንተ የመጠናል ያልኩትን ስለ ዶሮ እርባታ ስልጠናም ሆነ መረጃ ይዤላችሁ ቀርባለሁ። እንብያስባለሁኝ። በሚቀጥለው እስከነገናኝ ሰላም።